በዓላት ሲቀርቡ በባህል ልብስ አምሮና ደምቆ መታየት የቆየ ባህል ነው። በተለይም ደግሞ የጥምቀት በዓል ሲቀርብ የባህል አልባሳት ገበያዎች ከወትሮ በተለየ ይደምቃሉ። ሚስጥሩ ደግሞ በጥምቀት በዓል ከመቼውም ጊዜ በላይ አምሮ መታየት መሆኑን ሸማቾች ይናገራሉ። ጥምቀት በጣም በዚህ ነው የምንዋበውና የሚያምረው የባህል ልብስ ተለብሶ ነው። በጣም እጅግ በጣም ነው የሚያምረው። በጣም ጥሩ ነው ያለው። በጣም የተለየ ፈልክሽ አይነት ከፈትል ጀምረሽ መነን አለ። በጣም በተለያየ አይነት በፈልክሽ ምርጫ ታገኛለሽ። ብቻ ሽሮ ሜዳ መተሽ የምታጭው ነገር የለም። የዛ ሰዓት አንድ አይነት ለብሰን ነው የምንሄደው። በቃ በጣም ደስ ይላል። በአመት ጓግተው ነው ልጆች የራሱ የሚጠብቁት ጥምቀትን ማለት ነው። አሁን በዓላት ሲቃረቡ አንድ አይነት የባህል ልብስ ከወዳጅ ከቤተሰብ እንዲሁም ከጎረቤት ጋር መልበስ እየተለመደ መጥቷል። ይህ ልምድ በብዛት ከሚስተዋልባቸው አንዱ የጥምቀት በዓል ነው። በዩኔስኮ የዓለም ቅርስነት የተመዘገበው የጥምቀት በዓል ከሃይማኖታዊ በዓልነቱ በዘለለ አሁን የበዓል ልብሶች የማሳያ መድረክም እየሆነ መጥቷል። በዚህም ጥምቀት ሲቃረብ ሽሮ ሜዳና በሌሎች አካባቢ ያሉ ገበያዎች ይደምቃሉ። አዎ፣ የጥምቀት በዓል ብዙ ጊዜ ያው ልብስ ነው ማለት ሁሉም ልብስ ነው የሚያሳየው። በጣም የሚያማምር ልብስ የሚለበስበት ወቅት ነው እና ሁሉም ትዕዛዝ እያዘዙ አንድ አይነት እያሰሩ ነው ያሉት አሁን ላይ እና በጣም ጥምቀት ላይ ያው በጣም እየተሸጠ ነው ልብስ። ቦታው ላይ ሆነች ስታዩ ግማሹ ሽፎን ይለብሳል፣ ግማሹ አንድ አይነት ለብሶ የበዓሉ ድምቀቶች ናቸው። ይበልጥ በጣም በዓሉን ያደምቁታል። በቃ እንደዚህ አይነት አለባበስ ለብሰሽ ስትሄጂ ይበልጥ የባህል ትውፊቱን ሳይለቅ በጣም ያምራል። የባህል አልባሳት ዋጋ ከጊዜ ወደ ጊዜ እየጨመረ መምጣቱን ሸማቾች ቢናገሩም በባህል አልባሳት ንግድ ላይ የተሰማሩ ነጋዴዎች ግን ከዚህ የተለየ ሀሳብ አላቸው። ገበያው የሸማቹን የመግዛት አቅምም ከግምት ውስጥ ያስገባ ነው ይላሉ። ከ1000 እስከ 15000 ብር የሚያወጡ የባህል አልባሳት እንዳሉ በመጥቀስ ከፍተኛው ያው ጥበብ ነው። ትላልቅ ጥበቦች አሉ። ያው ሰው አቅሙን ያማከለ መሆን ስላለበት ትላልቅ ጥበብ አዘጋጅተናል። ያው ሰውም በአቅማቸው ልክ የሆኑ አሉ። አሁን ቅድም እንዳሳየሽ ከ1000 እስከ 1500 አለ፣ 4000 ብር አለ እንጂ በጣም ትላልቅ ጥበብ ደግሞ አለ። 15000 ሊደርስ ይችላል። ስፌቱ ካማረ ከማንኛውም ሰው ጋር እኩል ለብሰሽ ወጥተሽ ትገቢያለሽ። አሪፍ ነው ማለት የጥበቡ ብሩ መብዛቱ ወይ ደግሞ ስፋቱን የጥበቡ ሰፊ መሆኑ ኳሊቲነቱ ሳይሆን እንደ አቅም ሰው መልበስ ይችላል። ሀገራችን ሰላም ያርግ። ሰላም ሲኖር ነው ሁሉ ነገር ማድረግ የምችው። ሰላም ሲኖር ነው ሰርተሽ ለብሰሽ ደምቀሽ መውጣት የምችው። ስለዚህ ዋናው እኔ የምመኘው ሰላም ነው። በሽሮ ሜዳ ተዘዋውረው የባህል አልባሳት ሲገዙ ያገኘናቸው ጎብኚዎችም የባህል አልባሳቱን እንደወደዷቸውና ያዩትን የኢትዮጵያ ባህልም ለሌሎች ለማጋራት ጉጉት እንዳደረባቸው ይናገራሉ። ስሜ ሌዩ ሰማላይ ይባላል። የመጣሁት ከደቡብ ኤዥያ ሎስ ነው። የባህል ልብሳችሁ በጣም ቆንጆ ነው። የገዛሁትን ላሳይሽ። ይህን ገዝቻለሁ። የገዛሁት ልብስ አረንጓዴ፣ ቢጫ፣ ቀይ ያለው የእናንተ ሀገርን የሚያስታውስ ልብስ ነው። ከጥጥ የተሰራ ከመሆኑም በላይ በእጅ የተሰራ መሆኑ ደግሞ የሚገርም ነው። በጣም ወድጀዋለሁ። እንዴት እንደሚለበስ ላሳይሽ። ወደ ሀገሬ ስመለስ በዚህ መልኩ ለብሰዋለሁ። My name is Christopher John and I'm from the US. ክርስቶፈር ጆን እባላለሁ። ከአሜሪካ ነው የመጣሁት። በኢትዮጵያ ይሄ የመጀመሪያ ጉብኝቴ ነው። በጣም ደስ የሚል ጊዜ እያሳለፍኩ ነው። የባህል ልብሳችሁ በጣም ወድጀዋለሁ። ለእኔና አሜሪካ ለሚገኙት ቤተሰቦቼም ልብስ ገዝቻለሁ። የባህል አልባሳት ከጊዜ ወደ ጊዜ የሚሰሩበት ዲዛይን እየዘመነ መምጣቱና ይህም ባህሉን እያሳደገው መሆኑን ሸማቾች ይናገራሉ።